ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። አድነኒ ሊቀ መላእክት አድነኒ ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሊቀ መላእክት ገብርኤል ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሊቀ መላእክት ገብርኤል አድነኒ እምትሆነ እሳ አድነኒ እምትሆነ እሳ እምትሆነ እሳ እምትሆነ እሳት እምትሆነ እሳ እምትሆነ እሳት አድነኒ እምትሆነ እሳ እምትሆነ እሳ እምትሆነ እሳ እምትሆነ እሳ አድነኒ። እግዚአብሔር ይስጥልን። እግዚአብሔር ሊቃውንቱን ያብዛልን። የድንግል መድኃኔዓለም ኢየሱስ ክርስቶስ ሊቃውንቱን እንዲያበዛልን እግዚአብሔር ቅዱስ መልካም ፈቃድ ይሁንልን። ከዚህ በመቀጠል ወደ ሊቀ ትጉሃን ባይታዊ ገብረ መስቀል ኃይለ መስቀል ጋብዛችኋለሁ፣ ወስዳችኋለሁ። ወደ ባይታዊ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ፍስሐ ጌትነት የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በመድኃኔዓለም ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? የምናመልከው አምላካችን ከሚነደው እሳት ያድነናል። ትንቢተ ዳንኤል ምዕራፍ 3 ቁጥር 17 ላይ ይህንን ርዕስ አድርገን እንነጋገራለን ማለት ነው። ሞት የተፈረደባቸው ሞት ተፈርዶባቸው በእሳት ጉድጓድ ውስጥ የተጣሉት እነዛ ወጣቶች ማን ያድነናል አሉ። የምናመልከው አምላካችን ከዚህ እሳት ያድነናል አሉ። ክብር ለመድኃኔዓለም ይሁን። አዎ፣ ከሚነደው እሳት ያድነናል። እምነት ይሄ ነው። እንግዲህ ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አናንያ፣ አዛርያ፣ አብደናጎ በምናቸው ነው እግዚአብሔርን ደስ ያሰኙት? በእምነታቸው። ያለ እምነት 24 ሰዓት ብትሮጡ ድነት የለም። አዳኙ እግዚአብሔር ነው። የምናመልከው አምላካችን ከሚነደው እሳት ያድነናል። ማን ያድነናል? አምላካችን። እምነታችሁ በእግዚአብሔር ላይ አዎ፣ ገብርኤልንም የፈጠረ እኛንም የፈጠረ ሚካኤልንም የፈጠረ ድንግል ማርያምንም የፈጠረ ማን ነው? ክብር ለመድኃኔዓለም ይሁን። መድኃኔዓለም እሱ መድኃኒት ነው። ስለዚህ ፍጡርንና ፈጣሪን ለይታ የምታስተምር የምታውቅ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ክብር ለመድኃኔዓለም ይሁን። ለፍጡር አዎ፣ ለፍጡር የሚገባቸውን ክብር የምትሰጥ፣ ለፈጣሪ የሚገባውን ክብር የምትሰጥ። ስለዚህ እነዚህ ወጣቶች ለባዕድ አምላክ አንሰግድም አሉ። አሁን እናንተ ከዛ ነፃ ናችሁ። ልባችሁን ፈትሹ። በልባችሁ እንቅፋት እንዳይኖር፣ በልባችሁ ውስጥ እንቅፋት፣ በእምነታችሁ ውስጥ እንቅፋት፣ በመንገዳችሁ ውስጥ እንቅፋት እንዳይኖርባችሁ ተጠንቀቁ። እምነት ማለት ፍጹም ማለት ነው። እስራኤል ሆይ ስማ፣ አምላክህ እግዚአብሔር
አንድ እግዚአብሔር ነውና በፍጹም ልብ በፍጹም ሐሳብ በፍጹም ኃይል አምላክህን እግዚአብሔርን ውደደው ክብር ለመድኃኒዓለም ይሁን ኦሪት ዘዳግም ምዕራፍ 6 ቁጥር 4 እስራኤል ሆይ ስማ ያመንክ ስማ ያላመንክም መን እግዚአብሔር አንድ ነው ክብር ለመድኃኒዓለም ይሁን እግዚአብሔር አንድ ነው አምላክ እግዚአብሔር አንድ እግዚአብሔር ነው በፍጹም ልብ በፍጹም ሐሳብ በፍጹም ኃይል አምላክህን ፈጣሪህን እግዚአብሔርን ውደደው ለትእዛዙ ለሕጉም ተገዛ መጽሐፈ ኢያሱ ምዕራፍ 24 ቁጥር 24 አምላካችንን በሉ እግዚአብሔርን እንሰማለን ለቃሉም እንገዛለን አሉ ክብር ለመድኃኒዓለም ይሄ ነው እግዚአብሔር ቃሉን ስማ ወገኔ ለአምላክህ ተንበርከክ ለአምላክህ ለእግዚአብሔር ተገዛ በየጎጡ በየፍርቁታው በየሰፈሩ ላለጣዖት እንዳትሰግድ ተጠንቀቅ በቤት ውስጥ ያለው ጣዖት ምክንያት ሆኖ በመንግሥተ ሰማያት በር እንዳይዘጋብ ሰውንም ያመልክ በትንቢተ ኤርምያስ ምዕራፍ 17 ተአምኖ በሰብ ስንት ጠንቋዮች አሏችሁ የምታመልኳቸው የምትከተሏቸው የኒ ጌታ የከሌ ዛር የምትሏቸው ስንት ጣዖቶች አሉ አስማተኛና መተተኛ አምላክ ነው ሰው ነው ንገር ሰውን የሚያመልክ በከሌ ዛር በከሌው ቃቢ በቃልቻ በጠንቋይ በአስማተኛ በመተተኛ በመጽሐፍ ገላጭ በስርበጣሽ የሚያምን የሚከተልም እሱ ጣዖት አመልኳል እነዚህን ወጣቶች አይወክል ገብታቸዋል ላጋንንት የሚገብር ጥቁር በግ ነጭ በግ ቀይ በግ ነጭ ዶሮ ጥቁር ዶሮ እያለ ላጋንንት የሚገብር ወዮለት ይላል መጽሐፍ ላጋንንት የሚያጠቡ አዎ የሚያጠቡ ወዮላቸው ለእግዚአብሔር የሚገባውን ክብር ስላልሰጡ በሉ እስቲ ሁላችሁ እግዚአብሔር በሉ ለማይረባ አይምሮ አሳልፎ ሰጣቸው ይላል የእግዚአብሔርን ክብር ለጣዖት የሰጠ ሮሜ ምዕራፍ 1 ቁጥር 24 አዎ የእግዚአብሔርን ክብር ስላሳነሱ ለእግዚአብሔር የሚገባውን ክብር ስላልሰጡ ከአጋንንት ጋር ስላመለኩ ሰዶማውያን ዘማውያን ስለሆኑ እግዚአብሔር ለማይገባ አይምሮ አሳልፎ ሰጣቸው እንስሳ ሆኑ በፍትወት ተቃጠሉ በጣዖት ፍቅር ልባቸው ተነካ አዎ ነዚህ ደግሞ ሞት ተፈርዶባቸዋል በእግዚአብሔር ዘንድ ኦሪት ዘጸአት ምዕራፍ 32 ቁጥር 15 አዎ አሮን አምላክ ስራልን ብለው ልባቸው በጣዖቱ ፍቅር ተቃጥሎ ሲዘሉ ሲበሉ ሲጠጡ ሙሴ መጣ የሙሴ ልብ በእግዚአብሔር ፍቅር ተቃጠለ ክብር ለመድኃኒዓለም ይሁን አዎ የሙሴ ልብ በማን ፍቅር ተቃጠለ በእግዚአብሔር ፍቅር እነኛ 3000 ሰዎች ደግሞ በጣዖት ፍቅር ልባቸው ተነካ ግብር የሚከብሩ የሚሰግዱ ለጣዖቱ የሚሰግዱ እነዛ ልባቸው የተነካው እግዚአብሔር እንዲህ አለ ሙሴ አለው ይህን ጣዖት ፈጅተህ
بتبته عتت أشوا يتعاوتو فكر يعدرب باتشوا سوي بجنبارا شو ملك تعاوتار يانجزي أبات لجون لج أباتون أيمارو قدلوا أشوا موت فرد باتشوا زهر سوستشي سو تارده موتة دم أشوا فسسة نفسات شو مدرسي أول جبا لببلو أستول عند سو لبو بجزاوي الله كارس أنا أو بإمنتو كارس أنا يمقبار دها يهي مانوت دها كهوني بجزاوي الله أيجل أيجل موغني بملاك ملي تبق أيجل كساك كسلت لي عدنوت أيجل ملاك أملاك أتشون بجزاوي هرين يالا منسو غاي هدو يتأمين مجمريو بجزاوي هرين مفرات እግዚአብሔርን ማወቅ ነው ስለዚህ ቤታችሁን አጥዱ አዎ በቤታችሁ ያለ ጣዖት አውጡና አቃጥሉ ይላል ኦሪት ዘዳግም ምዕራፍ 7 ቁጥር 25 አንብቡት ከቤታችሁ አውጣታችሁ አቃጥሉ ጣሉት አይ ምንም ያደርጋላችኋል ሁለት ጌታ ሊኖር ይችላል አዎ ስለዚህ አምላካችን አንድ ነው እሱም ቅዱስ እግዚአብሔር ነው ክብር ለመድኃኒዓለም ይሁን እግዚአብሔር አመስግኑት እግዚአብሔርን አው ታዲያ እነበር ንጉሱ ናቡከደነጾር ይባላል ጣዖቱን ያቆመው ቁመቱ 60 ወርዱ ደግሞ 6 የሆነ ትልቅ ጣዖት ሰራና በብርና በወርቅ ለበጠው ይላል እንግዲህ እንደነዚህ አይነት ሰዎች ልበ አምላክ ዳዊት አስቀድሞ እንዲህ ብሎ ነበር ሰነፍ በልቡ አምላክ የለም ይላል ባስተሳሰባቸው ጎሰቆሉ እረከሱ ተብሎ ተጽፏል ከአምላኩ የተለየው ባስተሳሰቡ እረከሰው ያ ንጉሱን አቡከደነጾር በዛ ላይ አጋንንት እንዲናገር ሰዎች ሁሉ ግንባራቸውን ወደ ምድር አስነክተው ለዛ ጣዖት እንዲሰግዱ አዋጅ አወጀ ምን አወጀ የመንግስት አዋጅ ነውና ሰው ሁሉ ፈርቶ ለጣዖቱ ሰገደ እስከ 30 ቀን ድረስ የእግዚአብሔርን ስም ጠርቶ የሚጸልይ ቢኖር ባንበሶች ጉድጓድ ይጣላል ተብሎ ታወጀ አሁን እንግዲህ የታወጀው 30 ቀን ነው አምላኩን እንዳይጠራ ወደ እግዚአብሔር እንዳይጸልይ ነፍስ ምግዋ ምንድነው ነገር ቃል እግዚአብሔር ጸሎት ነው የእግዚአብሔርን ስም በሰላም ያዋልከን በሰላም አሳድረን በሰላም ያሳደርከን በሰላም አውለን ተመስገን የማይል ሰው አለ አለ ሌሊቱ የማን ነው ቀኑ የማን ነው የእግዚአብሔር እኮ ስለሆነ ማመስገን ስላለብን መለመን ስላለብን መጸለይ ስላለብን 30 ቀን ተባለ አያችሁ 30 ቀን 30 ቀን ነፍስ ትራባለች እንግዲህ ዳንኤል ደግሞ አይችልም የለመደው እግዚአብሔርን ነው እግዚአብሔርን መለመን እግዚአብሔርን ማመስገን የለመደው ይሄን ነበር ስለዚህ 30 ቀን ሲታወጅ እሱ ደግሞ በሩን ዘጋና ወደ ምስራቅ ያለውን መስኮቱን ከፍቶ ተንበርክኮ ይጸልይ ጀመር ክብር ለመድኃኒዓለም ይሁን ወደ ኢየሩሳሌም ፍትመልስ እኔ ማልችልም ፈጣሪየንማ ሳልጠራው አንበሶች ጉድጓድ ብጣል ይሻለኛል እንጂ እንዴት ያምላኬን ስም ሳልጠራ አድራለሁ እንዴት ወላለሁ ብሎ ከሳሾች ደግሞ ይጣባበቁ ጀመር እስቲ መቼም ዳንኤል ያስችለው ስለዚህ እግዚአብሔርን ስም ሲጠራ አንከሰዋለን ብለው ይጣባበቁ ጀመር እሱ ማውቋል በሩን ዘጋ ግን መስኮቱን ከፍቶ ወደ ኢየሩሳሌም ወደ ምስራቅ ጸለየ ክብር ለመድኃኒዓለም ይሁን አዎ ተንበርክኮ በእግዚአብሔር በአምላኩ ፊት በጉልበቱ ተንበርክኮ እጆቹን ወደ ሰማይ አቅንቶ አይኖቹን አንስቶ ወደ አምላኩ ጸለየ ክብር ለመድኃኒዓለም ይሁን ከሳሾች ይሄንን አጥምደው ለንጉሱ ሄደው ይሁንና ዳንኤል የእግዚአብሔርን ስም እንዳይጠራ የንጉስን አዋጅ ተላልፎ እየጸለየ እየጠራ ነው የእግዚአብሔርን ስም ብለው ከሰሱት ዳንኤል መጣ
أنت ينغوست تزاز تلال فهل أنا لمن سألي كسيبال أي كاس ألوات من اللي تالك ينفسي مقوى اكزهرنو هيوتي اكزهرنو يميان ورين يكين استنفاس يسدين اكزهرنو سلزي عمل كواللوها لكبل مدهان ألميو عمل كواللوها يانكزي تملكتو يزو دانيالين سد دست يتراو عنبسوش بالوبت قدقادوست تقالونا زغوت يانجزي يكدوس ملاك درسة كبلا مدهان عالمي آيات دانيال بمبسوش قدقاد بتت على جزي اهون مسغانا والتقوارتم عملا كيف تاري يسكرسوسوي ينزل عنبسوش اف يزكا امسى كنا لو يالا كم بسو شجارا وجال لبالو تالتشر نزام بسو لدانيل سجدو دسيبالاتشو كبر لما دانيل لدانيل سجدو لت او يانجزي نجوسو دانيل نيو دول جنيا كاساشو شنجر لما شرسنو اندي ادرغو بمالداتا نسانا ودا قد قادو ودا انبسوش قد قادو يدينا دانيال هوي يامن كوك زيابير آدانين آلو كبر لما دانيال بيون آو يامن نوك زيابير يادنين آل يادنين آو يادنين آل سلزي يانجزي آو يانجزي دانيال آو اندي على سيمالس لا نغوسو نغوسوي شامت نغس اغزابير ملعا كلكو يام بسوچن افزكتو ادانني على كبل بدان ايولاچ امنات اندي نو اغزابيرن سم كما بطرات زم على المياله دانيال يام بسوچن اف زم اسنيلت قبل لما دانيال ميو ادانو او اندزي نو سلازي كفوج طاعت لمملك اغزابير يماوقو سوج طاعت لمملك اواج لياوجو يشلالو اغزابيرن اندان ملك اغزابيرن اندان كتل انقفات ليانورو يشلالو يهنن جن مالف قديتانو بيمنا سسنونو او كذبو هالا انانيا ازاريا ميسايل او اندي هالو كذبتو انسان او كذب كمين الدوسان ماني ادنان هالالو نقصو جن تابي اياج نقصو نابو كدر تابينا كاني اجي ماني ادناتو هالالاج كزه ساتس كاني اج من نوم يادناتشو علاجو مساريا كيازة سلت كيازة كسيديب عاف اغزابير يادنان البلو باكاتشو كبال لما دانا البلو يادناتشو هال اغزابير يادنان او نقوسو يالو من مال تتراتا نقوسو يالو امنتاتشو نيو أون زي كان مناغرون امنتا تشون استول نغوسوال يمنا ملكو املاكاتين كمين الدوسات يادينال با يادينن مالو يغرمال كذا سات با يادينن لا طاوت وان سجد مالو كبل لما دهن هلمي بيوني عدنان على بيهون منكوا نفساتشنن عطاقينيات مارو سقا قدعوش نفس مقدلي چلالو دم افساشوش نفس مقدلي چلالو يچلالو ينقر او بماتوس ونجل ميراف عصر قطر عاسمن سقا يمي قلوتن عطفروحشو على جيتاتشن مدانيتاتشن يسوس كرسوس سقا يمي قلوتن او نسو سجاچو يقتلال تموت اللهچو نبر يالاچو
إنيا عملاكا تشين يفتر عملاكا تشين يعدينا عالونا او نجوسو بات عمسلة غوتا بات عمسلة نعدينا اساتون سبات اتف اندينا دادا رجل سبات اتف انام النزين واتاتوج او بيت منجست يعدغو يا باتاچنن هاتيات اندغم ميالو ينز ابات يانانا يا زاريا يا مسائل ابات يعقم يبال يعقم يميبال سو يميامركو بصحاي نبر كاريا عند قن نغادي نبر حبتام نبر የነዚህ ሶስት ወጣቶች አባት ማለት ነው እና አንድ ትንቢት ተናገረበት ነብዩ አንተ እግዚአብሔርን ስለማታመልክ እግዚአብሔርን ስላላመንክ መቃብርህ የጅብ ሆድ ይሆናል ብሎ ተናገረበት ከዛ አንድ ቀን ነግዶ ሲመለስ ባጭሩ ሲመለስ መንገድ ላይ መሸበት ምድረ በዳ ነው የት ይት جيبوش كبو بلوتنا خداچوس كبروت من يعملك نبر عدانچو كجيبوچو على عدانچو اياچو ما تات سيچلم اكو صحا يلهچو ايدلم دي وگن او بچرقام يعملكو allo گن صحا سيوتا چرقو allochin يلهچم او يهنن صحا ينا چرقا سماينا مدر يفطره بچا نو اگزابير كبل مدان يالم እሱ ብቻ ነው አምላክ ወገን ከዛ በኋላ እንግዲህ የሞት ልጆች የሚያድጉት በቤተ መንግስት ነው ማገራችንም ቤተ ክነት ቤተ መንግስት የሞት ልጆችን ሰብስቦ ያሳድቀ በዚህ መሰረት አናንያ ዛሪያ ሚሳኤል ወደ ቤተ መንግስት ገብተው በቤተ መንግስት እየተማሩ ንጉሱን አቡከደነጾር አሳደጋቸው ታማኝ አድርጓቸው አሁን እነዚህ ታማኝ የሆኑ የንጉሱ ልጆች ተብለው ያደጉ በቤተ መንግስት ያደጉ ጾማ አልበሉም ወይን ጠጅ አልጠጡም ከዚህ ተለይተው ጥሬ እየበሉ አደጉ ክብር ለመድኃኒዓለም ይሁን አስፈልገንም ብለው ያባታቸውን ታሪክ ያውቁ ስለነበር ስለዚህ እነዚህ ወጣቶች ያባታችንን ኃጢአት አንደግምም እሳቱ ይብላን አሉ ክብር ለመድኃኒዓለም ይሁን እሳቱ ይብላን እሳቱ ይግደለን እንጂ ለጣዖት ሰግደን እንደገና ያባታችንን ኃጢአት አንደግብም ብለው እንቢ አሉ ያን ጊዜ እሳቱ ሰባት እጥፍ ነደደ ተጨመረ ያን ጊዜ ንጉሱ ስለተቆጣ ባስቸኳይ ታማኝ ወታደሮቹን አው ኃይለኛ ኃይለኛ ጉልበት ያላቸው ወታደሮቹን ባስቸኳይ አስራቹ አው ከነልብሳቸው ከነጸጉራቸው እጅግራቸውን አስራቹ በዚህ እቶነ እሳት ውስጥ ጣሏቸዋል ያን ጊዜ የሚጥሏቸው ንጉሱ የተማመነባቸው እነዛ ጀግና የተባሉ እነዛ ሰዎች አው የእሳቱ ወላፈን ሰብስቦ በልቶ ገደላቸው አያችሁ ስላላመኑ እኮ የሚጣሉትን ሳይበላ ጣዮቹን ፈርጣማዎቹን ጉልበታሞቹን የንጉሱን ታዛዦች እሳቱ ለቅሞ በላ ክብር ለመድኃኒዓለም ይሁን አያችሁ ተመልከቱ አናንያ ዛሪያ ሚሳኤል ግን በእሳቱ ውስጥ ከቅዱስ ገብርኤል ጋር እግዚአብሔርን አመሰገኑ ክብር ለመድኃኒዓለም አስተውሉ እንግዲህ ንጉሱ በቃ ነዝህን አረመኔዎች ነዝን የከዱኝን እኔ አሳድጌ አስተምሬ በቤቴ አኖርኳቸው የከዱኝን አቃጠልኳቸው ይላል ተናዶ በደረጃ ላይ እንደዚህ እየተመላለሰ ሲመለከት ጭራሽ አራት ሆነዋል ክብር ለመድኃኒዓለም ይሁን ባካችሁ እግዚአብሔርን አመስግኑ ሶስት ነበሩ የተጣሉት
ጭራሽ አራት ሆነዋል አራተኛው ደግሞ እግዚአብሔር መልአክ ነበር ክብለ መዳን ያለብ ቅዱስ ገብርኤል ነበር አው ቅዱስ ገብርኤል ኤል ማለት ኃያል አምላክ ማለት ነው ኤል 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 መላእክት የከበሩበት ነው የእግዚአብሔር ስም ነው ኤል ማለት ስለዚህ ቅዱስ ገብርኤል አው በዛ በብርሃን መስቀል ሲነካው እሳቱ ውሃ ሆነ ክብለ መዳህነ ውሃ ሆነ እማያቃጥል ሆነ ጭስማይጣው ጭስማይጨሰው ሆነ ልብ በሉ ከልብሳቸው ከጸጉራቸው ከሰውነታቸው አይደለም እሳቱ የነደደ ሊበላቸው ይቅርና ጠለሱ አላጠቆራቸው ምንም አልነካቸው አራቱም እግዚአብሔርን ያመሰግናሉ ክብለ መዳን ያለኝ እስቲ እግዚአብሔር ይመስገን በሉ ሁላችሁ እግዚአብሔር ይመስገን በሉ አናንያን በሉ አዛርያን ሚሳኤልን ከዚህ ሆነ እሳት ያወጣ ያዳነ እግዚአብሔር ይባረክ በሉ ያካችሁ ክብር ለመዳና እግዚአብሔር ይመስገን አዎ እንዲህ ይላል ልበ አምላክ ዳዊት አዎ እግዚአብሔርን በሉ በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸው ማል ይላል ክብር ለመዳን ያለ አው እግዚአብሔርን ስታምኑ እግዚአብሔርን ስትፈሩ ቅዱሳን መላእክት በዙሪያችሁ ይሰፍራሉ ይጠብቋችኋል ያድኗችኋል አው ስለዚህ እነዚህ ወጣቶች እግዚአብሔርን አምነዋል እነዚህ ወጣቶች ከዚህ ሰዓት እግዚአብሔር ያድነናል ብለዋል እነዚህ ወጣቶች አው በዚህ ሰዓት ውስጥ ያድነናል ብለው አምነው ገብተዋል ወጣቶች እግዚአብሔር በእናንተ እንዲመሰገን የምታደርጉት ጥረት ምን ይሆን ወይስ እግዚአብሔር በእናንተ ይነቀፍ ይሆን እስቲ እግዚአብሔር በኔ ላይ ተመስግኗል የምትሉት ያላችሁን ስነ ምግባር ፈትሹት እስቲ ዛሬ ወጣቱ ጫት ቤት ገብቷል ዛሬ ወጣቱ በትጃራ ጢስ ታፍኗል ይሄ እግዚአብሔርን ያስመሰግነዋል እግዚአብሔር በሉ ከአመጽ ጋር ህብረት የለው ከአመጽ ጋር ህብረት የለው እግዚአብሔር እግዚአብሔር አዎ እግዚአብሔር የሚገለጽባቸው እግዚአብሔር የሚነክስባቸው እግዚአብሔር የሚታይባቸው የሚመሰገንባቸው ብዙ ወጣቶች አሉ ለነዚህ ምስጋና አቅርቡ እግዚአብሔር አዎ ቀድም ዝጋ ተሰልፈው ያባቶቻቸውን ጽናጽንና መቋሚያ ይዘው እግዚአብሔርን ሲያመሰግኑ ታይታቸዋቸው ስቲያመስግኑላቸው ፈጣሪያቸው አያ እግዚአብሔር በእነዚህ ወጣቶች እንዲመሰገን እግዚአብሔር በእነዚህ ወጣቶች በእነዚህ ህፃናት እንዲመሰገን ስለፈለገ ያናንያ ያዛርያ የሚሳኤል ወንድሞች አላችሁ ሆይ እህቶች አላችሁ ሆይ አምላኬ ይቆጣል ፈጣሪዬ ይቆጣል ብላችሁ ራሳችሁን የገደባችሁ ራሳችሁን የቆጠባችሁ ራሳችሁን የገዛችሁ ለእግዚአብሔር ሰውነታችሁን ያስገዛችሁ እግዚአብሔር ኢየሱስ ክርስቶስን የመሰላችሁ አላችሁ ሆይ በእነዚህ ወጣቶች እግዚአብሔር ተመሰገነ አው በእናንተ ምክንያት እግዚአብሔር እንዳይነቀፍ አደረራችሁ በዘመናችሁ እግዚአብሔር በእናንተ እንዳይሰደ አው ከዛሬ ጀምሮ እኔ ያቆምኩት ጣዖት ይፍረስ ይቃጠል ያናንያ ያዛርያ የሚሳኤል አምላክ ይንገስ አለ ክብር ለመዳና ይንገስ አው እንደዚህ ነው ወገኔ አው
كزاري كان جمرال اني اقوم كنت عين الله عيايم جورو الله عيسما اقرا الله عيهدم فاسمو استنفاس يالو يا نانا يا زاري يا ميسائل املاكن كزه سات يا دينال يبارك على كبل لما دانال يبارك زيابهير اندينو زيابهير بنينا بنانته اندي قلت اندي كبر يا ملاكي يا فتاري قدوس فقادي هون بلو باكاتش كبل لما دانال بنيان دي مسك سلازك قدوسان ملائكت اكزيابير سيلكاتشو يادنال ወደ ዕብራውያን ሶች ምዕራፍ 11 ቁጥር 33 ላይ እንዲህ አለ ቅዱሳን በእምነታቸው መንግስትን ድል አደረጉ የሳተን ኃይል አጠፉ ያንበሶችን አፍ ዘጉ የመንግስታትን ድንፋታ ديل عدرقو صدقن عقنو من قصة سمعات والرسوالة كبال لما لاني كدوس باولوس اياج مدراويان يهونو نقستان نسونا لاس فرواتشو عالاس دنقتواتشو وقني اكزيابيهر حيالنو اكزيابيهر عملاك نو اكزيابير عداني نو اكزيابير هيواتم امسكنو تكزيابير سلازي ناتوش عباتوش هيتوش ونموش يمن نعمل كولو عملاكاتشن اكزيابير يادنانال انانيان ازاريان مسالين يادان اكزيابير ሁላችንንም ያድነን ያድነን በሉ ያድነን ክብር ለመድኃኒዓለም ይሁን ያድነን እናቶቼ አባቶቼ ሁላችሁም ፍጡርንና ፈጣሪን ጽድቅንና ኩነኔን ለይታችሁ እንድታውቁ እንድናውቅ ማን ይርዳል በገዛ ደሙ በሉ የዋጃትን የእግዚአብሔርን ቤተክርስቲያን ጠብቋት የሐዋርያት ሥራ ምዕራፍ 20 ቁጥር 28 ስለዚህ እግዚአብሔር በሃይማኖታችን ያጽናን በመግባር አንጾ እግዚአብሔር ይጠብቃል ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው የመከረን ያስተማረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን ከቅዱስ ገብርኤል ጥበብ ማስተዋል ቸርነትና ልግስና አምላካችን ያደለን አገራችን ኢትዮጵያን ጽኑ ሰላም ያደርግልን ህዝቦቿን በፍቅር በሰላም በአንድነት ይጠብቅልን ሰላም ያዋለን ሰላም እንዲያሳድረን በአሉም ባልፍሳ ባላሴት እንዲያደርግልን መልካም ያደረጉ በጎ ያደረጉ ለቤተ ክርስቲያኑ አስተዋጽኦ ያደረጉትን በሰማያዊ ቱሪስት ቅዱስ ገብርኤል ይቀበልልን አባታችን ሆይ ውድ የኦርቶዶክስ ተዋህዶ ልጆች አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73 74 40 75 በአዋሽ ባንክ 01 32 05 50 39 98 00 በወጋገን ባንክ 08 98 05 67 30 3 01 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46
هيا هولت يدولولن سلات ببراتشو كلب بنا مساقنا لن